ያቺ ደግ እናቴ ባለ ደሳሳ ቤት ባለ አጥር አልባ ደጅ ባለ ሰፊ መሶብ ባለ አጥግቧ ጉራሽ እጅ እኔን አፈሪ ብላኝ በሞቴ እያለችን ሞልቶ ላይ ሞላ ሆድ ሞት አስለመደችን። ሰው ጠግቧ አይመስላትም በቃኝ የሚል ደርሶ ከላየች አታምንም ትርፉ ተመልሶ ያላትን ጨርሳ የሌላትን ለጋሽ ስሞት ብላ ጋብዛ የማያንሳት ቁራሽ ወጥ ባይኖረው ድስቱ ጥራጊዋ በቂ ፍቅር ጨምራበት ከጉርሻው ምራቂ በውብ ፈገግታዋ ሙሉ ቤት አድማቂ ያቺ ደጓ እናቴ ነጠላዋን አጠፍ ጃንጥላዋን ዘርጋ የሰሌን ዘንቢሏን በእጇ ጠልጠል አርጋ ለገበያ ስታልፍ ቀየው የሚፈግግ ፍቅሯን ብትን አርጋ ምላሽ ማትፈልግ አድባር ለመንደሩ የሌላትን ሰጪ እንደ ልጆቹ አይታ የሰው ልጅ ተቆጪ ያቺ ደጓ እናቴ አፈር ስሆን ብላ ሞት እንዳቀለለች እንዴት ቢመሽባት ካገር ኮበለለች ካንጀት ጠብ ማይል የባዕድ እንጀራ ምን ሲል ጠርቷት ሄደች። እኛን እንኳን ልካን ዞረን እስክንገባ የማታምን መስኪን ሆዷ የሚባባ ምን ብትሆን ወጣች በራፏን ገርብባ። ምናልባት የልጆቿን ዕጣ ቁጭ ብላ እንዳትጠብቅ ወይ አብረን እንኖር ወይ አብረን እንለቅ ብላ ወጣ ከቤት ስንቱን ካጠለለው አናቷ ጥላቶ በረሃ ነደለው። ያ ጥላ የት አለ ለገበያው ጊዜ የጀነጠለችው ምን ነው ዛሬ ኖሮ ምርኩዝ ባረገችው። የታለ ጥላዋ ከወዴት ጣለችው የጨነቃት ለታ ወገቧን ሸብ አርጋ ቀኑን ባለፈችው። ሌላ ምንም የላት ስንቃል ያዘምጇ በረሃ የሚገፋ ውሃ እንኳን ባቅሙ ውሃ ያለች ጠፋ። የኔ እናቴ ሀደኪ ያደኮ ውሃ በሀገሬ የሬሳ ማጠቢያ ትለን ነበርኩ። ውሃ ቆማ ከበረሃ ውለታዋን ረሳ መሸነፏን አይቶ እንዳላዘለችው በእንስራዋ ሞልቶ ያቺ ደጓ እናቴ በረሃውን አልፋ በጥም የረታችው ባህር ሆኖ መጥቶ ነፍሷን ይዟት ጠፋ። በጣሳ ጠልቃለች ሲያልፍ ወንዙ በደጇ መቅዘፉን አያውቅም ከሙቀጫ የሚውል መጀለም መደጇ። ያቺ ደጓ እናቴ እኔን አፈሪ ብላኝ ስትል ሞትን ንቃ አታውቅም ነበረ ላፈር እንዳትበቃ ሕይወቷን ከፈለች ከባህሩ ጠልቃ። ያቺ ደጓ እናቴ ቀብር አልባ እናቴ የሞት አፈር ብርቋ ሐዘን ምን ይፈታው ምን ይገልጸው ቋንቋ። ያቺ ደግ እናቴ ባለ ደሳሳ ቤት ባለ አጥር አልባ ደጅ ባለ ሰፊ መሶብ ባለ አጥግቧ ጉራሽ እጅ እኔን አፈሪ ብላኝ